ኢትዮጵያ ትጠፋለች ስትባል የምትነሳም የለችም ሲሏት የምትኖር ተቀራለችም ስትባል የምትዘልቅ ሀገር ናት። ጠላቶቿ አንተኛልሽም ባሏት ልክ ደግሞ አምላኳም ወዳጆቿም አለንልሽ ሲሏት እንደመስማት ደስ የሚል ነገር የለም። ሱዳን፣ ግብጽ፣ አሜሪካና መሰል ሀገሮች የዚህች ሀገር አካሄድ አላማረንም ብለው ከልማትም ከእድገትም መንገዷ ሊያሰናክሏት ይከጅላቸውም። አንዳንድ ሀገራት ደግሞ መንገዱም እንዳያደናቅፋት ይጠርጉላት፣ ጉልበቷም ሲዝል ምርኩዝ በትር ያቀብሏት ይዘዋል። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ እንዴት አላችሁም? በያላችሁበት ሰላም ትሆኑ ዘንድ ሸገር ኢንፎ አብዝቶ ይመኛል። በዛሬው የመረጃ ሰዓታችን ደጀኔ አሰፋ ለሀገራችን ጥሩ ጥሩ ዜና ሲል ያደረሰንን ስራ ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ሸገር ኢንፎን ሰብስክራይብ በማድረግ ቤተሰብ ያድርጉን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቦን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ። ሸገር ኢንፎ ባልደረባችን ደጀኔ አሰፋ ለሀገራችን ጥሩ ጥሩ እርሰ ጉዳዩን ይጀምራል። ቻይና፣ ሩሲያ፣ ቱርክ፣ ኬንያና ጅቡቲ ይለናል። ቻይና በኢትዮጵያ የውስጥ ጉዳይ የውጭ ጣልቃ ገብነትን አጥብቃ እንደምትቃወም ዳግም ገለጸች። የቻይና ካውንስልና ውጭ ጉዳይ ሚኒስትር ዋንግ ይ ከኢትዮጵያ ምክትል ጠቅላይ ሚኒስትርና ከውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ባደረጉት የስልክ ውይይት የዓለም አቀፉ ማህበረሰብ የኢትዮጵያን ፈቃድ ሙሉ በሙሉ በማክበር ድጋፍ መስጠት እንጂ የአንድ ወገንን ወይንም ዩኒላትራል ማዕቀቦችን ሊጥል አይገባም ማለታቸውንም ገልጿል። ቻይና የኢትዮጵያ የሀገር ውስጥ ጉዳዮች በዋነኝነት በኢትዮጵያ መንግስት ጥረት ሊፈቱ ይገባል የሚል ጽኑ አቋም እንዳላት የገለጸች ሲሆን ቻይና በትግራይ ውስጥ የሰብአዊ ችግሮችን ለማቃለል እርዳታ ለመስጠት ፈቃደኛ መሆኗን በመግለጽ የመጀመሪያ የምግብ እርዳታ ልካለች ሲሉ የውጭ ጉዳይ ሚኒስትር ዋንግ ተናግረዋል። በሀገራችን ላይ ይህ የቻይና ጽኑ አቋም ከተባበሩት መንግስታትና የጸጥታው ምክር ቤት የኤፕሪል 22ቱ ውሳኔ ጋር እጅግ የተጣጣመ ነበረም። የጸጥታው ምክር ቤት የኢትዮጵያ ሉዓላዊነት፣ የግዛትና የህዝቧን አንድነት እንዲሁም ደግሞ የኢትዮጵያን የፖለቲካ ነጻነት እናከብራለን ማለቱ የሚታወስ ጉዳይ ነው። ይህ የጸጥታው ምክር ቤት ውሳኔ ለአፍሪካ፣ ለአየርላንድ፣ ለእንግሊዝና መሰል በኢትዮጵያ ላይ ጣልቃ ገብተው መፈትፈትና እርምጃ መውሰድ ለሚሹ ምዕራባውያንም የጭንቅ ቁስል ሆኖባቸዋል። ሌላኛው የሩሲያ ጉዳይ ነው። ሩሲያና ኢትዮጵያ በመረጃና በደህንነት ጉዳዮች ላይ እንዲሁም በሌሎች መስኮች የሚያደርጉትን ሁሉን አቀፍ ትብብር አጠናክረው እንደሚቀጥሉም ታውቋል። ሩሲያ ከኢትዮጵያ ጋር በተለያዩ መስኮች ስታደርግ የነበረውን ትብብር አጠናክራ እንደምትቀጥልና በተለይም ሀገራቱ በመረጃና በደህንነት ጉዳዮች ዙሪያ ትብብራቸው ወደ ላቀ ደረጃ እንዲሸጋገር የተለያዩ ተግባራት እየተከናወኑ ሲሆን በዚህ ረገድም በቴክኖሎጂ ሽግግር፣ በአቅም ግንባታ መስክና በመረጃ ልውውጥ የተጠናከረ የጋራ ስራ ለማከናወንም ተስማምተዋል። የእናት ሀገር ኢትዮጵያና የአባት ሀገር ራሽያ አጋርነት በችግር ወቅትም ተፈትኖም ፍሬያማ ስኬት እየታየበት በመሆኑ በመረጃና በደህንነት ዘርፍ ትብብሩ ተጠናክሮ ይቀጥላልም ተብሏል። በትግራይ ከተካሄደው የህግ ማስከበር ዘመቻ ጋር በተያያዘም በሚነሱ አጀንዳዎች ዙሪያም ራሽያ ከሌሎች ሀገራት ጋር ከኢትዮጵያ ጎን በመቆም ሀገሪቱ የውስጥ ችግሯን በራሷ መፍታት የምትችል ሉዓላዊ ሀገር መሆኗን በጸጥታው ምክር ቤትና በሌሎችም ዓለም አቀፍ መድረኮች ላይ እያንጸባረቀች ትገኛለች። ወዲህ ደግሞ ወዳጃችን ቱርክ ከኢትዮጵያ ጋር በትራንስፖርት ዘርፍ የቴክኒክ ትብብርን የሚያጠናክር ስምምነት የተፈራረመች ሲሆን በትግራይ እየተካሄደ ያለው ሰብአዊ ሁኔታን ለማገዝ ደግሞ ለብሔራዊ የአደጋ ስጋት ስራ አመራር ኮሚሽንም የምግብ ድጋፍ ማድረጓን ገልጻለች። ጎረቤታችን ወዳጃችን ኬንያም የላፕሴት ኮሪደር ልማት አካል የሆነውን የላሙ ወደብን ኢትዮጵያ እንድትጠቀምበት ሁኔታዎችን እያመቻቸች መሆኑም ተገልጿል። የኬንያ ባለሀብቶችም በኢትዮጵያ የተፈጠረውን የኢንቨስትመንት እድል እንዲጠቀሙ በማድረግ የላሙን ወደብ አገልግሎት ማስተዋወቅ ያስችላልም ተብሏል።
ሁለቱም ወገኖች በላሙና በሞያሌ የጉብኝት ፕሮግራሞችን ለማመቻቸት መስማማታቸው ታውቋል። ወዲያ ደግሞ የጅቡቲን ጉዳይ ስናነሳም ኢትዮጵያና ጅቡቲ ወታደራዊ ትስስርን ለማሳደግም መስማማታቸው ተሰምቷል። በሁለቱ ሀገራት የመከላከያ ሰራዊት መካከል ትብብርን የበለጠ ለማጠናከር የደህንነት መረጃንና ሙያዊ ልምድን ለመለዋወጥ እንዲሁም ደግሞ የጋራ ስልጠናን ለማድረግ የበለጠ ምቹ መድረኮችንና ስልቶችን በመፍጠር የሚቻልበት ሁኔታ ላይ የጦር አመራሮቹ ተወያይተዋል። ሁለቱ አቻዎቻቸው የኢትዮ ጅቡቲ መተላለፊያውን ሰላማዊ ቀጠና ለማድረግ ትብብሮችን ለማሳደግ በሚመክሩበት ሁኔታ ላይም በመመካከር በየአመቱ የመከላከያ ስብሰባዎችንም ለማካሄድ ተስማምተዋል። በተያያዘ ዜናም በኢትዮጵያዊው በገንዘብ ሚኒስትር አህመድ ሽዴ የተመራው ከፍተኛ ልዑክ ከፕሬዝዳንቱ ኢስማኤል ኡመር ጌሌ ጋርም ተወያይቷል። በዚህ ወቅት የጅቡቲው ፕሬዝዳንት ኢስማኤል ጌሌም እንዲህ ሲሉ መናገራቸው ተሰምቷል። ኢትዮጵያና የጅቡቲ ግንኙነት ታሪካዊ ጠንካራና በውጭ ተጽዕኖዎች ያልተበረዘ ነው ሲሉም ተናግረዋል። ገለል በይ አሜሪካ ዘወር በይ ግብጽ እንደማለት ያህል ነው የንግግራቸው። በአጠቃላይ ሳምንቱ ጥሩ ስትራቴጂክ ግንኙነትን እያጠናከረን መሆኑን የሚጠቁም ሲሆን ሩሲያና ቻይና በዚህ ወቅት ኃያል ከሚባሉት የዓለም ሀገራት ተርታ ያሉና በተባበሩት መንግስታት የጸጥታው ምክር ቤት ቋሚ መቀመጫ ወይንም ቬቶ ፓወር ካላቸው አምስት ሀገራት ውስጥ መሆናቸው ይታወቃል። ኬንያ የጸጥታው ምክር ቤት አባል አገር ናት። ጅቡቲ ደግሞ በዚህ ወር የተባበሩት መንግስታት ጠቅላላ ጉባኤን እንዲመሩ ከተመረጡት ስድስት ሀገራት አንዷ የኮሚቴው አባል ሆና ትገኛለች። ኬንያና ጅቡቲ ከኢትዮጵያ ጎን መቆማቸው ቀጠናው እንዳይረበሽ ሲሉ ለነበሩት ምዕራባውያን ህመም ሆኖባቸዋል። ለግብጽና ሱዳን ደግሞ የልብ ድካምም የደም ግፊትም እንዲሁም ደግሞ ተያያዥ የስትሮክ በሽታንም ይሰጣቸዋል ብለን እናስባለን። እኛ ግን ሰላምንና እድገትን ብቻ ፈላጊዎች ነንና ስለ ሰላም ዘብ እንቆማለን። ከደህንነት ለመውጣት ታዲያ የምንታገል ህዝብ መሆናችንንም ማሳወቅ ይገባናል ሲል ደጀን ያሰፋ መረጃውን ያጠቃልላል። የተወደዳችሁና የተከበራችሁ ሸገር ኢንፎ ቤተሰቦች አብራችሁን ስለቆያችሁ ከልብ አድርገን አመሰግናለን። ሸገር ኢንፎን ሰብስክራይብ በማድረግ ቤተሰብ ያድርጉን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቦን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ። ሸገር ኢንፎ